Sales. በዚህ ስልጠና በMicrosoft Excel Basics ስር ስለ ሴሎች እንመለከታለን። ሴሎችን እንዴት እንደምናስተካክል እንመለከታለን። Microsoft Excel ላይ ሴሎችን በHome tab ስር ከስታይል ቀጥለን እዚህ ጋር ሴል በሚለው ውስጥ ማግኘት እንችላለን። ሴሎች ላይ ለምሳሌ እዚህ ላይ እዚሁ ይሄንን ሴል መርጠን ወይንም እዚህ ጋር ኦቶር የሚለው ሴል መርጠን የተለያዩ ሴሎችን ማስገባት ከፈለግን ለምሳሌ በጾታና በፕሮፌሽን በሚለው በስራ መካከል ተጨማሪ ኮለን ማስገባት ከፈለግን ወይንም እዚህ ጋር ሶስተኛ ላይ ወይንም አራተኛ ላይ በምንፈልገው ኦርደር ተጨማሪ ሴሎችን ወይንም ክፍት ቦታዎችን ማስገባት ከፈለግን ሴላችን ወይንም ይሄንን ሴላችን ላይ የምንፈልገው ሴላችን ላይ ካስገባን በኋላ ኢንሰርት በሚለው ስር ገብተን ኢንሰርት ሺት ሮውስ የሚለውን ብንመርጠው እንደምንመለከተው ሮውን ያስገባልናል። በድጋሚ ኢንሰርት ሺት ሮው ብንለው እንደምንመለከተው በዚህ መንገድ ይጨምርልናል። ነገር ግን ላይኛውን ከተጫነው ኢንሰርት ሴልስ የሚለውን መምረጥ ስለሆነ ሴሎቹን እዚህ ጋር እንደምንመለከተው ወደ ታች እየላከ ያስገባልናል። ለምሳሌ ኦኬ ብንለው እንደምንመለከተው ሴሎችን ወደ ታች እያስወጣ ወደ ታች እያስተላለፈ ሴሎችን እዚህ ጋር አንድ ሴል ብቻ ያስገባልናል ማለት ነው። እዚህ ጋር እንደምንመለከተው ኢንሰርት ሴል የሚለውን ተጭነን ኢንታየር ሮ የሚለውን ብንመርጥለት ሙሉ በሙሉ አሁን ኢንታየር ሮ የሚለውን ብንመርጥለት ሙሉ በሙሉ ከዚህ ጫፍ አንስቶ እስከ መጨረሻው ሴላችን XFD እስከሚባለው እስከ መጨረሻው ሮ ድረስ ሙሉ በሙሉ ሴሎችን ይጨምርልናል። ነገር ግን እቺ የላይኛዋን ብቻ ከተጫናት እቺኛዋን ኢንሰርት ሴል የምትለዋን ተጭነን ሺፍት ሴልስ ዳውን ካልነው ይህንን አንዷን ሴል ብቻ ወደ ታች እየገባ እየገፋ ያስገባልናል ማለት ነው። ስለዚህ እኛ የምንፈልገው ሙሉ መስመር ማስገባት ስለሆነ ሙሉ መስመር ማስገባት እንችላለን። ሲንግል መስመር ማስገባት ከፈለግን ሲንግል መስመር ማስገባት እንችላለን። ሌላኛው ኮሎኖቹን ማስገባት ከፈለግን ለምሳሌ በዚህና በዚህ መካከል ኮሎን ማስገባት ከፈለግን በዚህና በዚህ በምንፈልገው ቦታ ኮሎን ማስገባት ከፈለግን በተመሳሳይ መልኩ ኢንሰርት ሺት ኮሎን የሚለውን ብንመርጥ እንደምንመለከተው እዚህ ላይ ኮሎን ይገባል። አሁንም በድጋሚ ተጨማሪ ኮሎን ማስገባት ከፈለግን በዚህ መንገድ ኢንሰርት ሺት ኮለን እያለን ማስገባት እንችላለን። በዚህ መንገድ ማስገባት እንችላለን። ሌላኛው አማራጭ ለምሳሌ በዚህና በነምበር እና በኔም መካከል ተጨማሪ ኮለን ማስገባት ከፈለግን እቺ የጥቁር ቀስት ስትመጣልን ይሄን ከተጫንን በኋላ ሁሉንም እስከ መጨረሻው ድረስ እስከ 1 ሚሊዮን ምናምን ድረስ ያሉትን ሮች ይመርጥልናል። እሱን ከመረጠልን በኋላ ይሄንን ኢንሰርት የሚለውን ስንጫነው እንደምንመለከተው ኮለኖችን ያስገባልናል። በተመሳሳይ መልኩ ለምሳሌ እዚህ ጋር ገብተን በ9ና በ10 መካከል ሴሎችን ማስገባት ከፈለግን ይሄንን ሮውን መርጠን ከመጀመሪያው እስከ XFD ድረስ ያሉትን ኮለኖች ኢንሰርት ብንለው እንደምንመለከተው በዚህ መንገድ ተጨማሪ ሴሎችን ማስገባት እንችላለን። እዚህ ጋር በተመሳሳይ መልኩ ተጨማሪ ሴሎችን ማስገባት እንችላለን ማለት ነው። ያስገባናቸውን ሴሎች ማጥፋት ከፈለግን እዚህ ዲሊት የሚለው ላይ ለምሳሌ እዚህ ጋር ካደረግን በኋላ እዚህ ላይ ገብተን ከላይኛው ዲሊት ሴልስ የሚለውን ብንጫን የመረጥናቸውን ሴሎች ቀጥታ ያጠፋልናል። እዚህ ጋር እንደምንመለከተው ይህን መርጠን በዚህ መንገድ ዲሊት ማለት እንችላለን። ወይም ደግሞ እዚህ ጋር አስገብተን እዚህ ላይ እንመጣና ዲሊት ሺት ሮ ብንለው ይህንን ሮ ላይ ያለውን ሽት ያጠፋልናል። እንደምንመለከተው እዚህ ጋር በዚህ መንገድ ሽት ሮ እያልን ብናዘው ሽት ላይ ያሉ ሮዎቹን ያጠፋልናል። አሁን እነዚህ ኮለን ላይ ያሉ ሮዎችን ማጥፋት ከፈለግን በተመሳሳይ መልኩ ድሊት ሽት ኮለን የሚለውን ብንጫነው እንደዚህ እያደረግን ማጥፋት እንችላለን። በተመሳሳይ መልኩ አሁንም ይህንን መርጠን ድሊት ሺት ኮለን ብለን ማጥፋት እንችላለን። እነዚህን ማጥፋት ከፈለግን ለብቻው ቀደም ብለን እንዳየነው ድሊት ሴልስ የሚለው ከተጫን በኋላ ሺፍት ሴልስ ዳውን፣ ቅድም ሴሎችን ወደ ታች እያወረደ ነበር፣ አሁን ግን ሴሎችን ወደ ላይ እያወጣ እንዲያጠፋልን እንደዚህ እያደረግን በተመሳሳይ መልኩ
በዚህ መንገድ ወደ ነበረበት መመለስ እንችላለን ነገር ግን ይሄ ሙሉ በሙሉ መስመሩ ድሊት ስለሚያደርግብን ድሊት ሴል ብለን ሺፍት ሴልስ አፕ ይያልን በዚህ መንገድ ወደ ነበረበት መመለስ እንችላለን በዚህ መንገድ ሁሉ ወደ ነበረበት ቦታ ይመለሳል እዚህ ጋር ቀደም ብለን እንዳልነው ይሄንን መርጠን በዚህ ድሊት ብለን ማጥፋት እንችላለን እዚህ ጋር እነዚህንም በተመሳሳይ መልኩ እንደዚህ እየመረጠን እዚህ ጋር የወረዱትን ሶስቱን መርጠን ለምሳሌ ድሊት ሴልስ ብለን ሺፍት ሴልስ አፕ ብለን እንደዚህ ብናደርገው ወደ ነበረበት ይመለስልናል በተመሳሳይ መልኩ እዚህ ጋርም እንደዛው እንደዚህ እያደረግን ኮሎኖችን ማጥፋት እንችላለን ሌሎቹን መስመሮች ሳንነካ በዚህ መንገድ እንደምንመለከተው ወደ ነበረበት ለመመለስ በዚህ መንገድ ሴሎችን ማጥፋት እንችላለን ቴብላችን ቀደም ብሎ የነበረውን ቦታ ይይዝልናል ማለት ነው በዚህ መንገድ ካጠፋን በኋላ እዚህ በኢንሰርት ታብ ስር ሺቶችን ተጨማሪ ሺቶችን እዚህ ላይ ተጨማሪ ሺቶችን ማስገባት ከፈለግን የመስቀል ምልክቱን ተጭነን ማስገባት እንችላለን ወይም እዚህ ጋር ገብተን ኢንሰርት ሺት ብንለው እንደምንመለከተው አዲስ ሺት ይመጣል ይሄንን ሺት ማጥፋት ከፈለግን እዚህ ጋር ድሊት ድሊት ብንለው በድጋሚ እንደምንመለከተው ሺቱ ይጠፋል ነገር ግን አዲስ ሺት እናምጣና ሺቱን ካመጣን በኋላ እዚህ ጋር በፎርማት ስር የተለያዩ ነገሮችን ማስተካከል እንችላለን የተለያዩ ባህሪያቶችን ማስተካከል እንችላለን ለምሳሌ አሁን ያስገባነውን ሺታችንን ይሄንን ሺት ስሙን መቀየር ከፈለግን ሪኔም ብለን ኒው ብንለው ስሙን እዚህ ላይ መቀየር እንችላለን አሁንም በድጋሚ ሙቭ ኦር ኮፒ ሺት ብለን ለምሳሌ ከዚህ ውስጥ ኢንትሮ የሚብለውን ወይም ፎርማት የሚባሉትን እዚህ ጋር የተደረደሩ ሺቶችን ኮፒ ማድረግ ከፈለግን እዚህ ጋር ክሬት የኮፒ እንለዋለን ማንቀሳቀስ ከፈለግን ደግሞ እዚህ ጋር ገብተን ኦኬ ስንል ቦታውን ይቀይርልናል ወይንም ይንቀሳቀስልናል ወይም ኒው ቡክ ከፈለግን አዲስ ቡክ ቀጥታ መክፈት እንችላለን እዚህ ጋር ገብተን ቀጥታ መክፈት እንችላለን ወይም ደግሞ ታብ ከለሩን አሁን ያስገባነውን ሺት ታብ ከለሩን መቀየር ከፈለግን እዚህ ላይ የምንፈልገውን ታብ ከለር መርጠን እዚህ ጋር ኒው የሚለውን ብንመለከተው የታብ ከለሩ ይቀየራል ስለዚህ በዚህ መንገድ አሁን ያስገባነውን ሺት ባህሪያቶቹ ፎርማት በሚለው ስር ገብተን መቀየር እንችላለን ይሄንን ሺት ማንም የሰራነውን ስራ እንዳይጠቀምበት ከፈለግን ለምሳሌ ሴል የሚለው ላይ ገብተን ማንም ኤዲት እንዳያደርገው እንዳይቀያይረው ከፈለግን እዚህ ጋር ገብተን ፕሮቴክት ሺት የሚለውን ብንጫነው ፓስወርድ ስጡኝ ይለናል የምንፈልገውን ፓስወርድ ለምሳሌ ከአንድ እስከ አራት ጽፈን ኦኬ ብንለው ፓስወርዱን ድጋሚ ስጡኝ ይለናል ይህንን ፓስወርድ እናስገባና ኦኬ እንለዋለን አሁን እንደምንመለከተው ምንም ነገር ኤዲት ማድረግ አይቻልም እዚህ ጋር ምንም አይነት ስራዎችን መስራት አንችልም መቀየር አንችልም ነገር ግን ይህንን የሺት ፓስወርዱን ማጥፋት ከፈለግን እዚሁ ሺት የሚለው ላይ ተመልሰን አን ፕሮቴክት ሺት የሚለውን ስንጫነው ፓስወርዱን አስገቡልኝ ይለናል ከአንድ እስከ አራት ጽፈን ወይም ቀደም ብለን በሰጠነው ፓስወርድ መሰረት ስንሰጠው እነዚህ ነገሮች ሌተብል ወይም የሚስተካከሉ ይሆናሉ በዚህ መንገድ ሺቶችን ፕሮቴክት በምናደርግበት ጊዜ ለምሳሌ የተወሰኑ ነገሮችን ኤዲት ማድረግ ከፈለግን ወይም የተወሰኑ ነገሮችን የሚጠቀመው ሰው ኤዲት እንዲያደርግ ከፈለግን በፎርማት ውስጥ ፕሮቴክት ሺት የሚለውን ከተጫንም በኋላ እዚህ ጋር እንደምንመለከተው የተለያዩ ነገሮች አሉ ለምሳሌ ይሄንን ሺት የሚጠቀመው ሰው ሴሎችን ፎርማት እንዲያደርግ መፍቀድ ከፈለግን ኮሎኖችን ፎርማት እንዲያደርግ መፍቀድ ከፈለግን ሮዎችን ፎርማት እንዲያደርግ መፍቀድ ከፈለግን እዚህ ጋር የተዘረዘሩት ነገሮችን ለምሳሌ ሶርት ማድረግ እንዲችል መፍቀድ ከፈለግን እዚህ ጋር የተዘረዘሩ ነገሮችን ቲክ እያደረግን እነዚህን ነገሮች ፕሮቴክትድ በሆነው ሺት ውስጥ እነዚህን ነገሮች ማስተካከል እንዲቻል መፍቀድ እንችላለን ይህን እንደማድረግ እንደምንመለከተው እዚህ ጋር ቲክ እያደረግን የራይት ምልክቱ ከመጣልን በኋላ ኦኬ ብለን እንወጣለን ስለዚህ ሽቱ ፕሮቴክትድ ቢሆንም እነዚህን ነገሮች ኤዲት ማድረግ ማስተካከል ይቻላል
ይችን ሴል ብቻ ኤዲት እንዳትደረግ ሎክ ማድረግ መቆለፍ ከፈለግን ሎክ ሴል ብንለው ይችን ሴል ብቻ ኤዲት እንዳትደረግ ወይንም ቁጥሯን እንዳትቀያየር መቆለፍ እንችላለን ሎክ ማድረግ እንችላለን ነገር ግን ይሄንን ሴት ይሄንን ሺት ሎክ ለማድረግ ነገር ግን ሴሎችን ሎክ ለማድረግ በመጀመሪያ protect sheet የሚለውን መጀመሪያ ሴላችንን protect ማድረግ አለብን ሙሉ በሙሉ ሴላችን መቆለፍ አለብን እሱን ካደረግን በኋላ ነው ይሄንን መቀየር የምንችለው ሌላው በፎርማት ስር የሮአችንን ለምሳሌ እነዚህን የሮ ዊድዛችንን ወይንም ሃይታችንን መቀየር እንችላለን ለምሳሌ ሮ ሄት ብለን እንደምንመለከተው 15 ነው እዚህ ጋር የተመረጠው ሮ ሄቱን 25 ብናደርገውና ኦኬ ብንለው የምንመለከተው ሮሄቱ ይጨምራል ወይንም ይቀየራል በተመሳሳይ መልኩ ኮሎኖቻችንን መርጠን የኮሎኖቻችንን ዊድዝ መቀየር ከፈለግን እዚህ ጋር በምንፈልገው መልኩ ተመሳሳይ ቁጥር ብንሰጠው 36 ብንለው በሰጠነው ዊድዝ መሰረት ቁጥሩ ይቀየራል ለምሳሌን መርጠን 12 ብንለው በዚህ መንገድ ይቀየራል ነገር ግን ወደ ኖርማል እንዲመለስ አቶ ፊት ኮሎን ዊድዝ የሚለውን ስንጫን ያንዳንዱ ጽሑፍ በቂ በሆነ ስፋት መሰረት ወደ ነበረበት ይቀይርልናል ዚጋ ፎርማት ላይ ገብተን ሮአችንም በጽሑፋችን ወይም በቁጥራችን መጠን እንዲሰፋ ከፈለግን አውቶ ፊት ሮሄት ብንለው እንደምንመለከተው የጽሑፋችን ወይንም የቁጥራችንን ስፋት ጠብቆ በዛ መንገድ ፊት ያደርጋል ወይንም ማች ያደርጋል በፎርማት ሴል ውስጥ በመጨረሻ የምንመለከተው የሮና ኮሎኖችን እንዴት ሃይድ እንደምናደርግ ወይንም እንዴት እንደምንደብቅ ሲሆን ለምሳሌ እዚህ ላይ ጾታ የሚለውን ማሳየት ካልፈለግን ይሄንን መርጠን በፎርማት ስር እዚህ ጋር ሃን ሃይድ አን ሃይድ የሚላለ ሃይድ ኮሎምንስ ብንለው እንደምንመለከተው ይሄንን ኮለን ይደብቀዋል እዚህ ላይ አለ ነገር ግን ይደብቀዋል ይሄንን ማውጣት ከፈለግን እዚህ ላይ ፎርማት በሚለው ስር መጥተን unhide columns ብንለው የተደበቁ ኮሎኖችን ይገልጥልናል ያወጣልናል ያንን ለማድረግ በጄና በአይ መካከል ስለሆነ hide የተደረገው የተደበቀው እዚህ ጋር hide በሚሆንበት ጊዜ ሁለት መስመር ወፈር ያለ መስመር ይሰመራል ይሄንን ሁለቱን ከመረጥን በኋላ በፎርማት ስር መጠን unhide column ብንለው ወደ ነበረበት ይመለሳል ለምሳሌ እዚህ ጋር ሶስቱን መደበቅ ከፈለግን hide ማድረግ ከፈለግን እዚህ ጋር መርጠን ሃይድ ኮለምስ ብንለው እንደምንመለከተው ይደብቃቸዋል ወደ ነበሩበት ለመመለስ ከዳር እና ከዳር ያሉ ኮሎኖችን ከመረጥን በኋላ ተመልሰን መጠን አንሃይድ ኮለን ስንለው እንደዚህ ይመለሳል በተመሳሳይ መልኩ ለምሳሌ አራት እና አምስት ኮሎኖች ሮዎች መደበቅ ከፈለግን እነሱን ከመረጥን በኋላ እዚህ ላይ ገብተን ሃይድ ሮስ ብንለው ሮዎቹን ይደብቃቸዋል እዚህ ጋር በተመሳሳይ መልኩ ወፈር ያለ መስመር አለ ይሄንን መርጠን እንደነበረው ማድረግ ከፈለግን አንሃይድ ሮስ ስንለው እንደነበረው ወደ ነበረበት ይመልሳቸዋል ከተደበቁበት ያወጣቸዋል ማለት ነው በተመሳሳይ መልኩ እዚህ ጋር ሺቶችን ሃይድ ማድረግ እንችላለን ለምሳሌ እዚህ ከተዘረዘሩት ሺቶች ውስጥ እንዳይታይ የምንፈልገው ሺት ካለ ለምሳሌ ኒው የሚለው እንዳይታይ ከፈለግን እዚህ ጋር ገብተን ሃይድ ሺት እንለዋለን ኒው የሚለው ወይንም የነበርንበት ሺት ይደበቃል ለምሳሌ ስታይል የሚለውን መደበቅ ከፈለግን በተመሳሳይ መልኩ ፎርማት የሚለውን ሃይድ ሺት እንለዋለን ስለዚህ እንደምንመለከተው ሺቱ ይደበቃል የተደበቁ ሺቶችን ማሳየት ከፈለግን እዚህ ላይ ራይት ክሊክ አድርገን አንሃይድ ማለት እንችላለን አንሃይድ ስንል ሺቶችን ያስመርጠናል ስታይልስ የሚለው ወይስ ኒው የሚለውን ላውጣው ይለናል ለምሳሌ ስታይል የሚለውን እንዲያወጣው ከፈለግን ኦኬ ስንለው ራይት ክሊክ አድርገን ካወጣን በኋላ ኦኬ ስንለው ስታይሎችን ያወጣል በተመሳሳይ መልኩ እዚህ ላይ ገብተን ሃይድ ያደረግነው ሺት ካለ አንሃይድ ሺት የሚል ኦፕሽን ያመጣልናል አንሃይድ ሺት እንለዋለን አሁን የቀረ አንድ ሺት ብቻ ስለሆነ እሱን ያመጣልናል ኦኬ ስንለው እንደምንመለከተው ኒው የሚለው ሺት ዲስፕሌይ ይሆናል ይወጣልናል